ለተከታታይ ሳምንታት በአብዛኛው ሰው አጠራር የታህሳስ ግርግር በሚባለው በከሸፈው የ1953 መፈንቅለ መንግሥት ላይ በቀዳሚ ጨዋታ እንግዶች ቃለ መጠይቅ ላይ ተመስርተን ያቀረብንላችሁ ፕሮግራም የዛሬው የመደምደሚያው ነው። በዚህ ሳምንት በጉዳዩ ላይ ያዩትን ወይንም የሰሙትን ከመያጫውቱን መካከል ሉል ራስ መንገሻ ሲዩም አንዱ ናቸው። በመፈንቅለ መንግሥቱ አባታቸውን ካጡት ሉል ራስ መንገሻ በተጨማሪ አምባሳደር አህዱ ሳጉሬ የችሎት ዘጋቢነታቸውን ትዝታ፣ አምባሳደር ምሩ ዘለቀ፣ ጋዜጠኛ ንጉስ ያክሊሉ ያጫወቱንን ከታሪክ መምህሩ ካቶ አበባው አስተያየት ጋር ለዛሬ እንዲህ አዘጋጅተናል። ጳውሎስ ኑኑ አይተነው ጊዜ ወደሚያደላው በሚል ርዕስ በወቅቱ የአዲስ አበባ ያራዳ ልጆች ሆያሉ ከተማዋን ማዳረሳቸውን ማየቱን እነዚህ ሆባዮች የመፈንቅለ መንግስቱ ደጋፊዎች ዘንድ ሲደርሱ አዲሱ መንግስት እያሉ ይጨፍሩና የንጉሱ ደጋፊዎች ዘንድ ሲደርሱ ይደበቁትን ያጽ ኃይለ ስላሴን ፎቶግራፍ ይዘው ኃይለ ስላሴ ይሉ እንደነበረ በጻፈው ትዝብት ላይ ያሳፈረውን አንብበናል። ጳውሎስ ኞኞ በአገራችን ጊዜ ወደሚያደላው የሚደረገውን ድጋፍና ተቃውሞ በታዘበበት ጽሑፍ የኢትዮጵያ ሬዲዮ ጋዜጠኛ ንጉስ ያክሊሉ በጋዜጠኝነቱ ስለ ወቅቱ የሰማውን ታሪክ ካጫወተን ውስጥ ባታ ቤተክርስቲያን ማዶ ባለው ሰፈር ወልዳይተኛች አራስ በከባድ መሳሪያ ተኩስ በተኛችበት መሞቷን ልጇ ምንም ሳትሆን መትረፏን ነግሮናል። በሌላ በኩል በግርግሩ ወቅት ይደግፏቸው ለነበሩ መሳኪና ዛውንቶች ምግብ ለማድረስ ሲሄዱ መንገድ ላይ በተባራሪ ጥይት ህይወታቸው ስላለፈባት በቅርቡ የቤተሰብ ወዳጅ የሆኑ አጫውተውኛል። በእንዲህ አይነቱ ወቅት ፖለቲከኞቹን እንጂ በግራም በቀኝም ህይወታቸው ያለፈውን ሰዎች ታሪካቸውን የሚነግረን የለም። ዛሬ የሚሄው ነው። ለማናቸውም በታህሳስ 53 መፈንቅለ መንግስት ሙከራ በጥቂት ቀናት ውስጥ 300 ያህል ሰዎች ሞተዋል መባሉን ነገር ግን ይሄ ቁጥር የመንግስት መግለጫ በመሆኑ ዝቅ ብሎ ሊቀርብ እንደሚችል መገመታቸውን ይገልጻሉ። ክርስቶፈር ክላፋም ኢትዮጵያን ኩዴታ ኦፍ ዲሴምበር 1960 በሚለው ጽሑፋቸው አድማጮቻችን በዚህ ጉዳይ ላይ የሚቀርቡ መረጃዎች እስከዛሬም ጥርት ያሉ አይደሉም። እኛም የተሟላ መረጃ ሰጥተናቸዋል ብለን አናምንም። በ1953 መፈንቅለ መንግስት ሙከራ በኢትዮጵያ ውስጥ ምን ሆነ? የውጭ አገራት ተሳትፎስ ከነበረ ምን መሳይ ነበር? የሚሉት ጥያቄዎች ዛሬም ይጠየቃሉ። ለማንኛውም ይሄን የምንቶ ለታሪክ አጥኚዎች ይሆናል። እኛ በሶስት ሳምንት እድሜ ፕሮግራማችን ያቀረብነውን ያዩትን የተመለከቱትን ለታሪክ ማስታወሻነት ያጫወቱን ደጃዝማች ወልደ ሰማያት ገብረወልድ፣ አቶ ብርሃኑ አስረስ፣ ልዑል ራስ መንገሻ ሲዩም፣ አምባሳደር ምሩ ዘለቀ፣ ጋዜጠኛ ንጉስ ያክሊሉንና አምባሳደር አህዱ ሳቡሬ ነበሩ። በታሪክ ሙያቸው ሐሳብ ያካፈሉንን አቶ አበባ ያሌውንም ከልብ እናመሰግናለን። አሻም የተከበራችሁ አድማጮቻችን ከሸገር የድልበር ስቱዲዮ ሰና የረፍት ቀን እንድታሳልፉ እንመኛለን። ከኛ ጋር ስለሆናችሁም እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ሉል ራስ መንገሻ በፈንቅለ መንግስቱ የሆነው 53። እስቲ እንገሩኝ እሱን። ታህሳስ በርሶም በኩል ከፍተኛ ሀዘን የደረሰበት ጊዜ ነው በግሉ እና ግን ደግሞ እርሶ ስራ ላይ ነበሩ። በአንድ በኩል ህይወቱ የተረፈው ስራ ላይ ስለነበሩ በሁለተኛ በኩል ደግሞ አባቱ ተገለዋል በዚህ ጊዜ እና ካውራ ጎዳና የቦርድ አባላት ጋራ እርሶ የስራ ሚኒስትር ስለነበሩ ለስራ ወጥተው ነበር። ነቀምት ኢሉባቡር የአስፋልት ስራ መንገድ ስራ ጥናት ለማድረግ ነው። እንዴት ሰሙ? አሁን እንደተባለው በ1953 ዓመተ ምህረት ታህሳስ ግርማ ገረማ ኃይለ ስላሴ ወደ ውጭ ሀገር ጉብኝት የሚሄዱበት ጊዜ ነበር። በዚህ ምክንያት ግርማዊነታቸው ከሌሉ እኔ ለስራም ብዙ ስለማልፈልግ ወደ ከፍተኛ ስራ ሌላ ስራ መስራት የምችልበትን አጋጣሚ ነበር ያጋጥመኝ። ያ ስራ ምንድነው? የኢትዮጵያ አየር መንገድ በመገናኛ ሚኒስቴርነት፣ በስራ ሚኒስቴርነት ደግሞ ብዙ የመንግስት ህንፃዎችና ጥናቶች ድርጅቶች ካሉ ስራት ማለት ነው።
በዚህ ምክንያት ያውራ ጎዳና ሐላፊ ደሞ ሆኖ በሥራ ሚኒስቴርነት ነው። በዚህ ምክንያት ግርማነቱ ደርሶ ሲመለስ ድረስ ለጋጣሚ እኔ ውጭ ሀገር ያሉትን ጉብኝቶች ሥራ ያውራ ጎዳና ቦርድ እጅ ስለምንቀሳቀስ ሄደን ምናያቸው ፕሮጀክቶች አሉን ሥራዎች አሉንና በዚያ ምክንያት እንደዚህ ፈቀደልኝ ብዬ ጠይቄ በዚህ ምክንያት ተፈቅዶልኝ ያኔ ግርማነታቸው ከሄዱ በኋላ እርግጥ ወደ ሥራ የተሰማርቻለሁኝ። የአውራ ጎዳና ቦርድ አባሎችን በሙሉ ነበር እጃ ሄድኩት። ወደ 5 አሜሪካኖች የሚሆኑ 10 ደግሞ የኢትዮጵያ መሐንዲሶች እንደዚሁ ከኛ ጋር አውራ ጎዳና የሚሰሩትን አግባብ ያላቸውን ይዘን ለረዥም ጊዜ ጥናት ነበር የሄድነው። እርግጥ በዚያን ጊዜ እንግዲህ ያ እንደዚህ ያለ አጋጣሚ ለእኔ ያጋጠመበት በዚያን ጊዜ በ1953 ዓ.ም እዚህ ያልነበርኩበት ምክንያቱ ይሄ ነው። በዚሁ ሂደት ብዙ የተያያዙ ነገሮች ስላሉ ትንሽ ከዛም በፊት ያጋጠመው ነገር በዚያን ጊዜ ላወሳ የምፈልገው ነገር ካለ እኔ የሥራ ሚኒስቴር እንደመሆነ ይመጠን ግርማ ጃንሆይ የልዑል ራስ መኮንን ሐውልት እንዳሰራ እንዳስቀርጽ ከፕሬዚደንት ቲቶ ጋር ከማርሻል ቲቶ ጋር ተወያይተው የአባቴን ሐውልት ማሰራት ትፈልግ ነበርና የእርሶ ስካልፕቸር የሚቀርጽ ባለሙያ ስላሉት ሊያስደርጉልኝ ይችላሉ ወይ ብሎ ጠይቀው ኖሮ ማርሻል ቲቶም ስለፈቀዱ እኔ በአሉኝ አርቲስቶችና ባለሙያዎች አስጠንቼ የአቶ አፈወርቅ ተክሌ ያቀረበው ሚኒቸር አሁን ሐረር የሚገኘው ሐውልት በሱ መልክ እሱን አቅርቤ ነበረ። እሱ እኛ በኛ በሥራ ሚኒስቴር የተመረጠው ከሌሎቹ እሱ ነበረ እና ያንን እንግዲያው ሂደህ እንድታስፈቅድ እንድታሰራ ብለውኝ ዩጎዝላቪያ ሄጄ ዛግሬብ የሚባለው ከቤልግሬድ 500 ኪሎ ሜትር ራቅ ያለ ቦታ ነው። እዚያ ድረስ ሄጄ ስካልፕቸሩ ይህንኑ የሰጠሁትን ሚኒቸር በአፈወርቅ ተክሌ የተቀረጸውን በእሱ አስመስሎ እንዲሰራ አድርጌ ነበረ እና በዚያ በስራዬ ምክንያት በተወሰነ ጊዜ ስራ አልቋል እና እንልከዋለን ብለው ሲሉኝ በጅቡቲ በኩል ተቀብለን ሐረር መቆሙ የግድ ፔደስትራሉ ፈረሱ እናንተ አውቶ የሚቆሙበትን እሱን ማሰራት ነበረብን። እሱን አሰርተን አዘጋጅተን ለግርማዊ ጃንሆይ እንግዲህ በታዘዝኩት መሰረት ተፈጽሟል እና ግርማዊነቱ እንግዲህ እንዲጎበኙልኝ በሚል አይነት ሳቀርብ አስታወሱና እንዴ ከኛ ይልቅ እኮ ራስዩምን ነው እኮ በደንብ አድርገው መጀመሪያ የሚያሳደጉና ይሰሩ። ስለዚህ የእሳቸውን በዓል ስለሆነ በመረቃው ላይ መገኘት አለባቸው ብለው ለልዑል ጌታዬ ስልክ እንዲቀርቡ አድርገው ታሪኩን ነገሯቸው ሀሳባቸውን እና እሺ ይመጣሉ ብሎ መጥተው ነበረ። አሁን ይህን የምጠቅሰው ከኋላው ታሪክ ጋር ለምን እንደሆነ መሰረት እንዲሆን ነው። ይሄ አንዱ ነው። ወላ የቀጥሎ ደግሞ ባለው ከኛ ቦርድ አባሎች አንዱ የገንዘብ ሚኒስቴር ምክትል ሚኒስትር ነው። ይህም ደግሞ አቶ አብዱላሂ ሙሜ የሚባል ነበር ምክትል ሚኒስትሩ። እሱም ከኛ ጋር መሄድ ነበረበት ማለት ነው ለስራ ነው። ማንን ማስፈቀድ አለብኝ? ያው ሚኒስትሩን ነው እና አቶ ይልማ ዘረሳ የገንዘብ ሚኒስትር ስለነበሩ እሱ እንዲፈቀድለት ስጠይቅ አይ እኔ አሁን አስፈቅጄ ስራ ለጊዜ የተወሰነ ጊዜ መውጣት ስለሆነ ሊሄድ አይችልም ይሉኛል። እንደምንም ብዬ አስረድቼ ከእኔ ጋር በሚነቃነቅበት ጊዜ የአውራ ጎዳና ሬዲዮ አለኝ፣ ተንቀሳቃሽ የኢትዮጵያ አየር መንገድ ሬዲዮ አለኝ እና በሱ ነግሩኝ በቀጥታ በዛ በሰማሁበት ቀን ካለሁበት ቦታ እልከዋለሁ ወይ ብዬ ጠየኳቸው። ፈቅደውልኝ እሱም ከኛ ጋር አብሮ ዘምቶ ነበረ። እንግዲህ ትልልቆቹ ነገሮች በእኔ በኩል ወደ ታሪክ እየተመለሱ ኋላታ ያንን መንገድ እናንተ ሳስረዳ የሚመጡ ነገሮች ስለሆኑ ነው። እነዚህ ሁለቱን አበይት ነገር ወደ አውራ ጎዳና ስራ ግን ቅድም ወዳልኩት ቦታ የተሰማራሁበት ምክንያት ይሄው ነበረ እና ልዑል ጌታዬ መጥተው ቅድም እንዳልኩት አዘጋጅተን ያኔ ልዑል ጌታዬ አብረው መርቀው እዚሁ አዲስ አበባ ነበሩ። እንግዲህ አዲስ አበባ የመጡበት ምክንያት ይሄ ነበረ። ከዚህ ቀጥሎ በታሪኩ መልክ አብረን ጉዟችን እንቀጥላለን። ወደ 15 ቀን ያህል እየተዘዋወርን
በለቀምት አድርገን በኢሉባቡር በጅማ በከፋ አድርገን ተመልሰን ለአዲስ አበባ ለመምጣት መንገድ ላይ ነበር ነው። እና ይሄ አንዱ ታሪክ ነው። አጋሮ ስንደርስ ከአጋሮ ጅማ 40 ኪሎ ሜትር የሚሆን በአስፋልት የሚሰራ መንገድ ስለነበረ እሱን እናጠናበት ነበረ። እዛ አጋሮ ስንደርስ ረፍት አደረግንና እንግዲህ በመመለሻችን ጊዜ አጋጣሚ ሆኖ የአጋሮ ዋና ከተማ እና የአውራጃው አስተዳዳሪ ልጃዝማች ዮሐንስ ግርማይ የሚባሉት የኔ አጎቴ የልጃማች ግርማይ መንገሻ ልጅ ናቸው። በዚህ ምክንያት ያው ወንድሜ መጣ ብለው አዘጋጅተው ነበረ እና እዚያ ማደር አለባቸው ተብለን አጋሮ እናደር ነበረ። በተወሰነ ሰዓት ነበረ እና ከየመስሪያ ቤቱ ጋር የምንነጋገረው አውራ ጎዳና ወደ ማታ አጋሮ ላይ እያለን የአቶ ይድማ ደረሳ መልእክት ይደርሰኛል። እኔ አሁን ወደ ጅማ መሄዴ ነው እና ዛሬውኑ ገብቶ እንዲያደር የሚል መልእክት ካሉት መኪናዎቻችን አስተባብረን አንድ መኪና በማውጣት በዛ አቶ አብዱላይ ሙሚ አሳፍሬ ሰልጃለሁኝ። እዛ የተጋበዝነውን ጥሩ ጊዜያችን ተጋብዘን አድረን በማግስቱ ጅማ ከተማ ስንደርስ የኮሎኔል ታምራት ይገዙ ገን ባለቤታቸው አቶ ይድማ ደረሳም ከባለቤታቸው ጋር ቤተ መንግስት ገብተዋል። እኔ ከኔ ጋር ሄዱትን ሰራተኞች በሙሉ እንዳለ ሆቴል አስቀምጬ እኔ ብቻ መኪናውን ብቻ ይዤ ወደ ግቢ ቤተ መንግስት እገባለሁ። እዚያ አብረን ምሳ እየተጋበዝን እያለን አንድ ነገር ትውስ ይለኛል እና እንግዲህ እኛ በረሃ ልባዝ ንገራዝን የሰነበት ነው። በሀገር ውስጥ የሆነ ነገር አለው ወይ ብዬ ጠይቃለሁ። አቶ ይልማም አይ ከአዲስ አበባ መጣሁ ትናንትና ነው ያለ ነገር ማስታውሰው ነገር የለም እንም አላውቅም አሉ። ምን እንደሆነ ያንዴ ይሄ የሚገፋፋኝም አላወቅኩም። ኧረ ታዲያ ወይ በስልክ እንትን ጠይቅ እንደሆነ ብዬ ስል ስልክም የለም ይሉኛል። ሬዲዮ እንግዳውስ ሬዲዮ ይከፈታል። ሬዲዮ በሚከፈትበት ጊዜ እና እዚያ ሬዲዮ ላይ ልዑል አልጋ ወራሽ ሲናገሩ በድምጻቸው እንሰማለን። ያ የተናገሩት በጽሑፍም በምንም ያለ ስለሆነ መድገም አያሻም። ያኔ ትልቅ ድንጋጤ ያድርብናል። እኛም በግርማዊ ጃንሆይ ምን ቢሆኑ ነው? ውጭ ሀገር ነው ያሉት። አሁን ያልጋራሽን ያው ምሳቸው ቃል ገብተው በንጉስነት ተዳደር ምን የሚል ነገር ሀይል ቃላት ሁሉ ስለነበረበት ያንን በምን ማጣራት እንችላለን? እኔ እዚህ አውራ ጎዳና ሬዲዮ ስላለን እስቲ ንውጣና በሬዲዮ አንቴና ዘርግተን መጠየቅ እንችላለን ብለን ሁሉንም ይዤ ሄድን። እዚያ ችላንድ ሩበሬ ውስጥ ሆነን ከፍተን ስንጠይቅ የአውራ ጎዳናው ሰራተኛ ባለህበት እርጋ አለና ዘጋብኝ። ምን ማለት ነው? እንግዳው ሌላ ደግሞ እሱን ደግሜ መጠየቅ አልፈልግም፣ ነግረውኛል ግልጽ ነገር። አሁን ያለኝ እድል በእንትን መስመር አስመራ ኢትዮጵያ አየር መንገድ እዚያ ደግሞ መጠየቅ ነበርብኝ። እዚያ ስንሞክር ብዬ በዚያ ስጠይቅ የእሱ ግልጥ አድርጎ አማራዎቻችን እንዳይንቀሳቀሱ ታግደዋል ይለኛል። ምን እንደደረሰ አይደለም ይገልጽልኝ። እርግጥ አንድ ከፍተኛ ነገር እንደደረሰ ይታወቀናል። በዚህ ምክንያት ክቡር ጀነራል አብይ አበበ ደግሞ የግርማዊ ንጉሠ ነገሥት እንደራሴ ሆኖ ኤርትራን ያኔ እንትን ይላል ይመራልና እስቲ አቅርብልኝ አልኩት። በስልክ ቀረበልኝ። ምንድን ነው የዚህ የት ነው ያለው ይለኛል። እንዲህ ያለሁበትን መጀመሪያ እስቲ አንተ ምናቸውም ግለጽልኝ አልኩት። ግልጥ አድርጎ ነገረኝ። አይ አሁን እኮ የጦር ሰራዊት ከድቷል በሚል ሰበብ የክቡር ዘበኛ እንደ አሁን መፈንቅለ መንግስት አድርጎ በክዳት መልክ ዋና መሪዎቹ መንግስቱ ነዋይና ገርማሜ ነዋይ ሆነው የወታደሩን ለመቆጣጠር በክቡር ዘበኛነት መንገድ የጦር ሰራዊት ስለከዳ በሚል ያሉትን መሳፍንቶች መኳንንቶችንም ሁሉ ሚኒስትሮቹን በሙሉ እንዳለ ቤተ መንግስት እየጠሩ ሰበብ ያበጁትም ግርማዊ እቴጌ ጤና ስላጡ በሚል መልክ ሰብስበዋቸዋል። እና አሁን የግርማዊ ጃንሆይ መምጣት ላይ ናቸው። ህዝቡም ደግሞ አላወቀም ነበረና በቅዱስ አባታችንና በነባስደስ በሳቸው የተጻፈ ጽሁፍ እንደገና በሄሊኮፕተር ድረግ እድል ያጋጠመው ጀነራል መርድ መንገሻ ከዚሁ ቁጥጥር ውስጥ አልነበረም እና እሱ በበኩሉ የጦር ሰራዊቶችንም ደግሞ በሙሉ አሰባስበው እንደዚህ ያለ ክዳት ክብር ዘበኛ በእኛም አኝቶ ፈጽሟል እና
መቆጣጠር አለብን በሚል ተናደረገ። አየር ኃይሉም በቁጥጥሩ ስር ስለነበረ ሄሊኮፕተር ለህዝቡ የክብር ዘበኛ መክናቱን ተገለጸ። ያኔ ያው ክብር ዘበኛ ህንድስማ ሰው ሁሉ አላወቀውም አልሰማም ነበረና እንዴት እኛ ታማኞች ሆነን እንደዚህ ያለ ነገር ይደርሳል በሚል ወታደሩ ኦፊሰሮቹ ሁሉ በሙሉ እንዳለ ተበታተኑበት። አሁን የቀረው ኃይል ያው አዲስ አበባ ገነተሉ ቤተ መንግስት ቁጥጥር ስር ያለው እነዚህ መሪዎቹ የመፈንቅለ መንግስት አዘጋጁት መሪዎቹ በእነሱ አማካኝነት ያለ ብቻ ካልሆነ በስተቀር እና የተጠሩት መሳፍንቶቹ ሚኒስትሮቹ በሙሉ እንዳሉ እዛ አሉ የሚል ነገር ነበረ። እና የግርማ ጃንሆች ምን ሆኑ እንዴት ሆኑ አመጣጣቸው እዚያስ የደረሳቸው የደረሱበት ነገር ምን አለ አልኩት። አይ እኛ በሬዲዮ ገልጸንላቸው እንመጣለን ብለዋል። እዚህም ሰላም ስለሆነ በበኩላችን እንቀበላቸው ተዘጋጅተናል ይለኛል። ያኔ ፈጣሪን ያመሰገንኩት ደረሰው ነገር ላይ ነው። ምንድን ነው ብትሉኝ አሁን ከዚህ ትልቅ ታሪክ ያለው የተያያዘ ነገር ነው። የግርማ ጃንሆይ ወደ ብራዚል ዘመቻ ለመንቀሳቀስ ጉብኝት ሲንቀሳቀሱ በክብር ጸሐፍት አክሊሉ አካል ወርቅ የቤተ መንግስቱ ኃላፊ ነበር። ተፈራ ወርቅ በሳቸው መመሪያ ተሰጥቶ ለጃንሆይ ጉብኝት የሚያገለግል ከፈረንሳይ አየር መንገድ ጋር ውል አበጅተው ነበረ። በዚያ ውል መሰረት እኛ ምንም እናውቀው ነገር የለም። አየር መንገድም በዚህ በኩል ባለው ልነገር ሲገባ አልሰማንም ነበረ። ከማን ነው የምንሰማው እኛ? ከፈረንሳይ አየር መንገድ ስለ አይሮፕላን ሜዳው፣ ስለ አየሩ ቤት በኩል ነው ፕሪቬሊንግ ዊንድ ምናምን የሚል ኢንፎርሜሽን ሁሉ። ለምንድን ነው የምትፈልጉት ይባል፣ እየመጣን ነው የግርማ ጃንሆይ ለውጭ መሄዱ ስለሆኑ ለእሳቸው ሰርቪስ ለመስጠት ይላል። ይህንን መጀመሪያ የሰማው የኢትዮጵያ አየር መንገድ ስራ አስኪያጅ ቢካረል የሚባል አሜሪካዊ ነበር። እሱ መጥቶ ለእኔ ረ መንገሻ እንዲሰምታል ወይ ጃንሆይ ሊሄዱ ፈረንሳይ አየር መንገድ ተፈራ ወርቅ ጠይቀው ቀጥረው እንደዚህ እነሱ ደግሞ ስለ አየር መንገዱ እንድንገልጽላቸው ጠይቀውን በዚህ አይነት እኮ ሆኗል ብሎ ይነግረኛል። በጣም ደነገጥኩኝ እኔም። እና ዝም ማለት አስፈልግም የስራዬ ነውና ሄድኩና ክቡርነታቸውን ጠየኳቸው። እንደዚህ አድርገዋል ወይ ስላቸው አዎ፣ ለምንድን ነው አሉ። እንደዚህ ብለው ስለጠየቁን እኛ ለማወቅ ብለን ነው። እኔ የግርማ ጃንሆይ የመገናኛ ሚኒስትር ኃላፊ ነኝ። ኢትዮጵያ አየር መንገድ ቦርድ ኃላፊ ነኝ። አይሮፕላን የራሳችን አለን፣ ፓይለቶች የራሳችን አሉ። እኛ አንችልም ብለን ሳንል እንዴት ውጭ ይቀጥራሉ አልኳቸው። እሳቸውም ደስ አላላቸው መልሱ። አይ እኛ የቤተ መንግስቱ ኃላፊ እኔ ስለሆንኩኝ በዚያ ለእኔ ትእዛዝ ተሰጠኝ በመሰለኝ በጣም በታመነ ሄዱ ይሻላል በሚል ብዬ ነው አሉ። ያንን ሀሳብ ለማስለወጥ እንግዲህ ለግርማ ጃንሆይ ማቅረብ ነበረብኝ። እናን ማስታወሻ አቀረብኩኝ። ወዲያው ግርማዊነታቸውም እንዴ ባለ ቴሌቪዥኑ ባለ ሰራተኛ ኃላፊው መንገሻ አለ ስንሳት ጠይቅነት እናደረግ አሁንም ኮንትራቱን ሰርዝ ብለዋቸው እኛ አሁን ቅድም ደረስኩበት ደረጃ ላይ ለመድረስ እኛ የራሳችን አይሮፕላን ኢትዮጵያ አየር መንገድ እነ ኮሎኔል ካፕቴን አለማየሁና ካፕቴን አዳሙን እነዚህን ጥሩ ጥሩ ፓይለቶች አዘጋጅተን በዚያ ሄደው ነበረ። እንግዲህ ማሰብ የሚገባን ምንድነው አጋጣሚው እንዴት ነገሮች እንደሚሄዱና ራሳቸው መፍትሄ እንደሚያገኙ ነው። ግርማ ጃንሆይ ያን በፈረንሳይ አየር መንገድ ሄደው ቢሆን ኑሮ እንደዚህ ያለ መፈንቅለ መንግስት ሀገር ውስጥ ሲገባ ልንገባ አንችልም ብሎ ቁጭ ነበር የሚለው። ይሄ ግን በራሳቸው ስለሆነ በቀጥታው ለመምጣት እድል አጋጠመን ማለት ነው። አሁን ግርማነታቸው ሰባት ቀናቸው ነው እዚህ ሉል ጌታዬም እዚያ ውስጥ እንዳሉ ለማወቅ እያልኩት ልዕልት እመቤቴ ያጸዳ ሰው እናቴ አለሁበት ድረስ ግራዝማች ደስታ ሀጎስ የሚባል የኔ ልጅ ነበረ። እሱን ሂድና መንገሻ አለበት ድረስ እንዳይመጣ ነገረው። እንደዚህ ያለ መፈንቅለ መንግስት ተደርጓል ሳያውቅ ዝምብሮ ይመጣል በሚል ልከውብኝ ነበረ። እውነትም ታህሳስ 5 ቀን አቦ ሁለት ሉል ጌታዬ ቤተ ክርስቲያን እዚህ እኛ ጋር አቦ ላይ ሄደው ነበረ። እዚያው እያሉ ክብር ዘበኛ ኦፊሰሮች ተልኮ መጥተው ሊገርማ ይተገ ጤና ተዋል እና በአስቸኳይ እንዲመጡ ብለው ከቤተ ክርስቲያን እንደወሰዷቸው ሁሉ መልእክቱ እንግዲህ ታሪኩን ተነገረኝ።
ያንዴም ግሪሳቸው ወለሮቹ ጋር የደረሰው ነገር ምንም አናውቅም። እዛ አንድ ሁለት ቀን ነው ሶስት ቀን ከቆየ በኋላ ግርማጃን ሆይ አስመራ ደርሰው ከዛ እነዚህ ደግሞ መፈንቅለ መንግሥትን አካሄደው እዛ የነበሩትን ክቡር ራስ አበበ ብዙ መሳፍንቶችና መኳንንቶች እንዳሉ ምሉ ልገታይም ጀምር በዚህ መቅሰፍት ላይ እንደነበሩ ተነገረ። እኔና ኮሎኔል ታምራት ጀነራል የገንዘብ ሚኒስትር አቶ ይልማ ደሬሳ ሶስታችንም ከነ ባለቤቶቻቸው መጣን እዚህ አዲስ አበባ አየር መንገድ እና እዚህ ግርማጃን ሆይ ቤት ሂድ እስቲ እናት ትጠብቃለች አሉኝ። እዚህ ስመጣ ያው ሉል ጌታዬም አንዱ አረፉት። አልሰሙም ነበር እርስዎ በፊት? ቅድም እዚህ መጠራታቸው ነው የሰማሁት እንጂ። ያ የደረሰውንማ እዚሁ በቀጥታ ራሴ መጥቼ ነው የሰማሁት። ስቀር በሁለት ቀን ውስጥ ልዩነት ስለነበረው እነዚያ መንበዴዎች በየቦታው እየሄዱ እየታደኑ መሆኑ ነገረናል። ያኔ እንግዲህ ያው የሉል ጌታዬን አስክሬን ይዘን ቤተሰቡም ለልት በቤት ያዘን ያስፈውም አሉ። ሳይዳ ከግርማ ጃንሆይ ጋር ሄዳ ነበር ለአጋጣሚ። እሷም ሁላችንም ሆነን አክሱም ሄደን ቀበርናቸው። መቃብራቸው አባታቸው መቃብር እዚያ ነው። የታህሳስ መንገሻ ራሳቸው ያሰሩት መቃብር ነው።